بسم الله الرحمن الرحيم. قل هذه سبيلي أدعو إلى الله، على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين. نصيحة إسلام ستوديو ይህንን ሙስሊም አይዋሽም በሚል ርዕስ በአህመድ አደም ይዝጋጁን ትምህርት ዘላችሁ ስከር ከፍተኛ ደስታ ይሰማዋል። ናሲሃ እስላማዊ ስቱዲዮ ምንም ቢሆን አድራሻችን ስልክ ቁጥር 0958006555 ሞባይል 0910478283 ናሲሃ እስላማዊ ስቱዲዮ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه ومن اهتدى بسنته إلى يوم الدين أما بعد السلام عليكم ورحمة الله وبركاته ودي هنا شو مسلم وندم وشنا أهدوش الله سبحانه وتعالى كيمانوت وشلو مرتو سلمنا هيمانوت في ستن جيثا كنبيات هلو مرتو محمد صلى الله عليه وسلم يلا كلم جيتا كمتحفته لمرتو قرآن يورد اللن جيتا عندهم يمجر رشا أمث عدرقون يمجمر يا جنة نيقبو يعدرقن جيتا هلي لنا مسجنو يقبال بنزيه ليو ستوتاوچم هلي لن الدستنا بنزيه ستوتاوچنم أمسجنا لن نقبال يقبال نعموش يسدن أن الله انكالا مسجنو بستقر نعمنتو كرتو قطعتي هون لنا كلهم بإسلام نعمة بنبي نعمة بسنة نعمة لن ندستنا الله لنا مسجن يقبانا نبي محمد صلى الله عليه وسلم سيلاكو ناسيمتو هلون سنمقبار ملكام سنمقبارو شن أستمرون هيدوال يتلاكو تم هلو طرو سنمقبارا لما موالاتنا لما الدارس لما استمرن دهون سيقلتو إنما بعثتو لأتمم مكارم الأخلاق أني يتلاكو تكو ጥሩስና ምግባሮችን ለማዳረስና ለማስተማር ነው በማለትም ተናግረዋል። ስለዚህ ይህ ረሱል ሰለላሁ ዐለይሂ ወሰለም ያመጡት ጥሩስና ምግባር ለናቀውና ለነላበሰው ይገባናል። ከጥሩስና ምግባር ተቃራኒ የሆኑ መጥፎስና ምግባሮችን በሙሉ ለናቃቸው ለነረቃቸው ይገባናል። ይህ ያልሆነ እንደሆነ ከረሱል ሰለላሁ ዐለይሂ ወሰለም ሱና ያለን ድርሻ ጅጉኑ ያነሰ ይሆናል። ይህ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ጋር ጀነት ላይ ጎረቤት እንዳንሆን እንቅፋት ይሆነብናል። ኢንሻአላህ ተዓላ በዚህ በዛሬ ተምህርታችን አላህ ያለ እንደሆነ ከነዚህ ከመጥፎ ስነ ምግባሮች ረሱሉ ከመይጠሏቸው አላህ ከመይጠላውና ሙናፊቅ ሁሉ ከመያስብለን ባህሪዎች አንዱ የሆነውን እንደውም የወንጀሎች ሁሉ ቀስቃሽ የሆነ አንድ ጸረ አኽላቅ ባህሪ አለ እነሆ ውሸት ነው። በዚህ ዙሪያ ትንሽ ለማውራት እንሞክራለን። ጥሩ ስነ ምግባር ያለው ሰው አላህ ዘንድም የተወደደ ነው። ሰዎች ዘንድም የተወደደ ነው። ሰዎች ይወዱታል፣ ይናፍቁታል፣ ያከብሩታል። እሱን በሚያዩ ሰዓት በጣም ይደሰታሉ። ከሱ ለመቀመጥ ከሱ ጋር ለመሆን ይናፍቃሉ። በምንም ሳይሆን በአኽላቁና በጥሩ ስነ ምግባሩ ወደውት። የዚህ ተቃራኒም ደግሞ ትክክል ነው። ጥሩ ስነ ምግባር ያለው ሰው ሰውም ያስቸግር ሰው አኽላቁ መጥፎ የሆነ ሰው ሰዎች ይጠሉታል፣ ሰዎች ይሸሹታል። ከሱ ጋር መቀመጥ ከሱ ጋር ማውራት ከሱ ጋር መሄድ አይፈልጉም። ማየቱን ሁሉ ይጠላሉ። ይሄም በምንም በድሏቸው ሳይሆን ራሱ እየተከተለው ባለው ባህሪ መንገድ ምክንያት ነው። እነዚህ ስሜቶች በመላስ ሊንጸባረቁ ይችላሉ፣ በአካላትም ሊንጸባረቁ ይችላሉ። ጥሩ ሰው ሲመጣ መደሰት፣ መጥፎ ሰው ሲመጣ መከፋትና ከጥሩ ሰው መቅረብ ከመጥፎ ሰው መሸሽ በአካላት ባይተገበር ውስጥ ላይ የማይቀር ነገር ነው። አኽላቁ መጥፎ የሆነ ሰው ሲመጣ በመላሱ ሊተርቡት ይችላሉ። ሰዎች ባይናቸው እኔ ሊታይ ይችላል፣ ሊሸሹት ሁሉ ይችላሉ። ጥሩ ሰው ሲመጣም እንደዚሁ። ይሄ ነገር በአካላት ካልተገለጠ በውስጣቸው ሰዎች ጥሩ አኽላቅ ያለህ ሰው ሆይ እንደሚወዱህ ወቅ፣ መጥፎ አኽላቅ ያለህ ሰው ያለሽ እህቴ ሆይ እንደሚጠሉሽ ልታቂ ይገባል። ይህ ጥሩ አኽላቅ ያለን እንደሆነ ሰዎች ከኛ ጋር ጥሩ ነገርን ይተብቃሉ፣ ይቀርቡናል። በአደጋ ሰዓት በደስታ ሰዓት ከኛ ጋር ይሆናሉ። ለምንድን ነው? በተፈጥሮ ወይም ደግሞ ጠቢዓቸው ውስጣቸው ጥሩ የሆነ ሰዎች
ለሰውም ጥሩ ስለሚሆኑ ለሙስሊም ወንድሞቻቸው እህቶቻቸውም ኸይር ስለሚያስቡ ነው። መጥፎ አኽላቅ ያለው ሰው ደግሞ ሰዎች የሚሰሱት እሱ መጥፎ ስለሆነ ድረስ ከሰዎችም ሰዎችም ላይ የሚያደርሰው መጥፎ ነገር ነው። ረሱሉ ሰለላሁ ዐለይሂ ወሰለም የጥሩና የመጥፎን ጓደኛ ሲገልጹ እንደ ተቀሱት ማለት ነው። መጥፎ ባህሪ ያለው ሰው ሰዎች ይጠሉታል። በመጥፎ ባህሪ ስለታነጸ በመጥፎ ባህሪውም ሰዎችን አዛ ስለሚያደርግ ይደን አኽላቁ ጥሩ ከሆነ ውስጡ ጥሩ ከሆነ የሰው ልጅ ውጪው ጥሩ ይሆንና ሰዎች ይወዱታል። ውስጡ መጥፎ ከሆነ የውስጡ መጥፎነት ውጭም ላይ ተንጸባርቆ ሰዎች ይጠሉታል። ስለዚህ ከነዚህ መጥፎ ባህሪ ሰዎች ከሚጠሉትና ሰዎች እንዲሸሹን ከሚያደርጉ ባህሪዎች አንዱ የውሸት ባህሪ ነው። ስለዚህ ይሄን ውሸትን በተመለከተ ኢንሻአላህ ተዓላ የተወሰነ ለማየት እንሞክራለን። አላህ ሱብሓነሁ ወተዓላ መልካም አኽላቆችን በመሉ እንዲያገራለን ከመጥፎ ባህሪዎች ሁሉ እንዲጠብቀን እየጠየቅን ኢንሻአላህ ተዓላ ወደ ትምህርቱ እንገባለን። በዚህ ትምህርት ውስጥም ውሸት የወንጀሎች ሁሉ ራስ እንዲሁም ሙስሊም አይዋሽም ሌላ ደግሞ ውሸት የጥሩ ስነ ምግባሮች መርዝ ወይም ደግሞ ጸር ሌላ ደግሞ የውሸተኞች ቂያማ ቀን የሚጠብቃቸው ቅጣትና የውሸት መዘዞች በማለት ለማየት እንሞክራለን። በስተ መጨረሻም የውሸት መገለጫዎች ወይም ደግሞ ውሸት መሆኑ የሚታወቅባቸው ቦታዎችና መገለጫዎችን እናያለን። ውድ ይሁንክ ሙስሊም ወንድሜ እንደሆነ እህቴ ውሸት የወንጀሎች ሁሉ ራስ ነው። የወንጀሎች ሁሉ መሰረት ነው። ይሄን በጥሞና ስናስተነትን የምንደርስበት ይሆናል። የውሸት መዘዙ በመላስ ብቻ የተገደበ አይደለም። የውሸት ወንጀል በመላስ ብቻ የሚገደብ አይደለም። ምላስ ልብ ውስጥ ያለውን ውስጣችን ላይ ያለውን የሚተረጉምና የሚገልጽ እንጂ ሌላ አይደለም። አካሎች ላይ የሚንጸባረቁ ነገሮች ከልብ ወጥተው ነው። ልቡ ጥሩ የሆነ ሰው አኽላቁ እንቅስቃሴው ሐረካው ጥሩ ይሆናል። ልቡ ሲበላሽ ነው አንድ ሰው መላሱም የሚበላሽው። ስለዚህ ውሸታም መላሱ ብቻ አይደለም መጥፎ የሆነው። ስለዚህ ውሸት የወንጀሎች ሁሉ አባት ነው ማለት እንችላለን። የወንጀሎች ሁሉ ቀስቃሽ ነው ማለት እንችላለን። ለዚህም ነው ሁሌ እውነተኛ ለመሆን የሚጥር ሰው ለነገሮች አይቸኩልም። ከውሸት ለመጠንቀቅ የሚሞክር ሰው በሁሉም ነገር እውነተኛ ለሆን የሚመልሰው መልስ ለመስጠት አይቸኩልም፣ ለወንጀልም አይቸኩልም። በተቃራኒው ግን ኸይር ነገር ላይ ሲሽቀዳደም ኸይር ነገሮችን ሲወድ ይታያል። ውሸታምሳ የተጠየቀ ነገር ወዲያውኑ ሲመልስ ታዩታላችሁ። አልፎ ሁሉ የማያገባው ነገር ላይ ሲገባ ታይታላችሁ። የማያውቀው ነገር ላይ ጉዳዮችን ሲተነትን ነገሮች ላይ መልስ ሲሰጥ ነገሮችን እንዲህ ናቸው ብሎ ሲናገር ትሰማላችሁ። እንዲህ አይነት ሰው ደግሞ ኸይር ስራ ይከብደዋል፣ መጥፎ ነገር ይቀለዋል፣ እርኩስ ተግባሮችን ይወዳል፣ እርኩስ ስራዎችን ያዘወትራል። ስለዚህ ውሸታም የሆነ ሰው ብዙ ጊዜ ይህ ውሸቱ ወደ ባሰ ወንጀልም ይጎትተዋል። ውሸታም እንዲሆን በውሸት እንዲታወቅ ውሸትን እንዲያዘወትርም ደግሞ የሚያደርጉት ሌሎች ወንጀሎች ከውስጥ አሉት ማለት ነው። አሊ ረዲየላሁ ዐንሁ ምን ይላሉ? أعظم الخطايا عند الله اللسان الكذوب وشر الندامة ندامة يوم القيامة الله ዘንድ እጅግ በጣም ታላላቅ ኃጢአት ወንጀል ከሚባሉት ታላቁ አንዱ ዋሾ ወይም ደግሞ ውሸታም የሆነ ምላስ ነው። ውሸትን ስራዬ ብሎ የያዘ በግኙ አጋጣሚ የሚዋሽ ምላስ አላህ ዘንድ ትልቅ ወንጀልን ከምሮ ባለቤቱን የሚጠብቅና ለአደጋም ያጋልጥ ይሄ ነው። ከቁጭቶች ሁሉ ታላቅ ቁጭት ደግሞ የቂያማ ቀን ቁጭት ነው። አዱንያዊ ጥቅም አልፎት አንድ ሰው ይቆጭ ይችላል። ይህ ዱንያዊ ቁጭት ነው። ከነዚህ ሁሉ አዱንያ ሊያጋጥሙ ከሚችሉ ሁሉ በላዩና ትልቁ የቂያማ ቀን ቁጭት ነው። መልካም ስራ ሳይሰራ ወንጀሎች እንደሱ የሄደ ሰው የሚቆጨው የሚጸጸተው ጸጸት ከጸጸቶች ሁሉ ከነዳማዎች ሁሉ ከቁጭቶች ሁሉ የሚበልጥ ነው ይላሉ። ኢዘን ይህ ውሸት የወንጀሎች ሁሉ መንስኤ ነው። ወደ ወንጀሎች ወደ ቀጣይ ሌሎች ወንጀሎች የሚጎትት ባህሪ ነው። አብዱላህ ኢብኑ መስዑድም በበኩላቸው የሚሉት አለ أعظم الخطايا الكذب የስህተቶች ሁሉ ታላቅ ውሸት ነው። ይህ የሆነበት ምክንያት ከሽርክና ከሌሎች አንዳንድ ከሚባሉ ነገሮች በልጦ ሳይሆን ቅድም ያነሳነው ነገር ስላለን ውሸት ወደ ሌሎች ውሸቶች ይጎትታል። ውሸት በመላስ ብቻ አይደለም የሚገለጠው፣ ሌሎች ነገሮችም ላይ ተጽዕኖ ያሳደራል። መላሱ የሚዋሽ ሰው እጁም ይዋሻል አይቀርም። መላሱ የሚዋሽ ሰው አይኑም ይዋሻል። መላሱ የሚዋሽ ሰው ጆሮውንም ያስዋሽባል። ስለዚህ መላስ የምትገልጠው ምንድነው? ጆሮው ያልሰማውን ነገር ሰምቻለሁ ብሎ ጆሮውን አሰምቶት በመላሱም ይዋሻል።
በመላሱ የነገር ይገልጻል። በግሩ ያልሄደበትን ቦታ ሄድኩላል። ስለዚህ መላሱ በሚዋሽበት ሰዓት አካላቶቹ በሙሉ አብረው ስለሚዋሹ ነው ማለት ነው። ያላደረገውን በግሩ ያልሄደበትን ሄጃለሁ፣ በእጁ ያላደረገውን አድርጌያለሁ፣ ያልደረሰበትን ደርሻለሁ በሚል ሰዓት መላሱ ብቻ ሳይሆን ሌሎችም የሰውነት አካሎቹ አብረው ይዋሻሉና ስለዚህ اعظم الخطايا የሆነው ለዚህ ነው። ومن يعفو يعفو الله عنه لذا ايه ውሸት ባህሪ እንዲሁ እንደ ቀላል ወንጀል እንደ ተራ ወንጀል እንደ አንድ ኃጢያት አርገን ልንቆጥረው አይገባም። የወንጀሎች ሁሉ ቁልፍ ነው። አንድ ወንጀል አንድ አካል ላይ ብቻ መዘዙ ሊሆን ይችላል። ውሸት ግን ሁሉን የሰውነት አካሎችን የሚቆጣጠር ነገር ነውና حسن البصري رحمه الله تعالى الكذب جماع النفاق ውሸት የሙናፊቅነት አጠቃላይ መገለጫ ነው። ውሸት ውስጥ ላይ ያለ ሰው የሙናፊቅነት ባህሪዎችን በሙሉ ሰብስቦ ይዟል ማለት ነው። አራት የሙናፊቅነት መገለጫ ባህሪዎች አሉ ኢማም አልቡኻሪ እንደዘገቡት። ከዚህ መሃል አንዱ ውሸት ነው። ሌላው ቃል በቃል አለመገኘት ነው። ቀጠሮ ቀጥሮ መቅረት ነው። ሲከራከሩ ድንበር ማለፍ ነው። እነዚህን ሁሉንም በምናያቸው ሰዓት የሚያንቀሳቅሳቸውና ለነዚህ እርምጃዎች የሚገፋፋው ውሸት ነው። ቀጠሮ ቀጥሮ የቀረሰው ያለ በቂ ምክንያት ቀርቶ ከሆነ በማግስቱ ስታገኘው ሊሰጠህ የሚችል ምላሽ ውሸት በር ይከፍትለታል። ቃል ገብቶን ቃሉን ሲያፈርስ እንደዚሁ ነው። ሲከራከርም እንደዚሁ ነው። የዋሸ ነው የሚከራከረው። ስለዚህ ውሸት የሙናፊቅነትን መገለጫዎችን ሰብስቦ የያዘ አንድ ባህሪ ነው። ስለዚህ ውሸት የሽር ነገሮችን በሙሉ ምንጭ የሚያረሰልሰው ምንጫቸው እንዲጠናከር የሚያደርገው ውሸት ነው። ልክ ለዛፎች ለአትክልቶች ውሃ ሲሰጣቸው እንደሚያድጉት ባህሪዎቻችንን መጥፎ ባህሪዎች ውሸት በተሰጣቸው ቁጥር ውሸት በተጨመረ ቁጥር መጥፎ ባህሪዎች እያደጉ ይሄዳሉ። ለዛ የአይነቱ የወንጀሎች ሁሉ ቁልፍ የሆነ ባህሪ ከኛ ሊጠፋ ይገባዋል፣ ልንጠነቀቀው ይገባል። ከሰዎች የዋሸ ከአላህ ጋር መዋሸትም አይከብደውም። ለዚህ ነው ሕከማዎች ሲናገሩ ይላሉ ራሱ ልመአትም ልከድብ ወአሙድ ልከድብ ልቡህታን፣ የኃጢአት ሁሉ አናት ዋናው ራስ ውሸት ነው። የውሸት መሰሶ ደግሞ ቅጥፈት ነው። ውሸት የለመደ ሰው ማቀነባበር የሆነ ሰዓት ላይ ሲሳነው መቅጠፍ ይጀምራል። ጭራሽ ጥቁር ሆኖ ጥቁር የሆነውን ነገር ቀይ ነው ብሎ መናገርና እነዚህ ነገሮችን የቀጠፋቸው ነገሮችን እውነት ወርጎ ውሃ አድርጎ ለማሳየት ያለ ያሌለ ብልሃቱን ሲጠቀም ይታያል። ይህ ሰሓቦች፣ ታቢዕዮች፣ ዕለሞች፣ ሕከሞች በጥቂቱ የውሸትን የወንጀሎች ሁሉ ዋና መሰረት ስር መሆኑን በተመለከተ የተናገሩት ነገር ነው። ስለዚህ የውሸትን አደገኝነት ከዚህ ልንረዳ ይገባል። የሽር ነገሮች ሁሉ ምንጭ እንደሆነና ሽር ነገሮች ሁሉ እኛ ላይ ሽር እንዲሰዱ የሚያደርግ ባህሪ እንደሆነ ልናቅ ይገባናል። አቅል ያለው ሰው ሁሉ አኽላቅን ውሸት እንደሚያባላቸው ያውቃል። ንጹህ ተደርጎ የተፈጠረን ልሳን ምላስ፣ ንጹህ ተደርጎ የተፈጠረን አቅል ውሸት እንደሚያባላቸውና እንደሚቀይረው ልናቅ ይገባናል። ይህን ያላወቅን እንደሆነ ውሸት አላህ ዘንድ ረሱል ዘንድ የተጠላ መሆኑን ባናቁንካ ሰዎች ዘንድ የተጠላ እንደሆነ አብዛኞቻችን እናውቃለን። ክብር ያለው ሰው ለክብሩ የሚያስብ ሰው ራሱን ማስከበር የሚፈልግ ሰው አይዋሽም፣ የዲኑ ቀርቶ ራሱ ማለት ነው። እዚህም ነው አህነፍ ብን ቀይስ የሚባሉት ሰው ምን ይላሉ? ላ መሩአ ሊከዱብ ወላ ሱእደደ ሊበኺል ወላ ወረዐ ሊሰይኢ ልኹሉቅ። የሚዋሽ ሰው ለራሱ ክብር ቦታ የማይሰጥ ሰው ነው። ለራሱ ክብር ቦታ የማይሰጥ ሰው ነው የሚዋሽ። ስስሳም ሰው ደግሞ መቼም የሰዎች አለቃ አይሆንም። ጥሩ አኽላቅ ያሌለው ሰው ከመጥፎ ነገር አይቆጠብም ይላሉ። አንተ ውድ የሆንክ ወንድሜ፣ ውድ የሆንሽ እህቴ፣ ጥሩ ስነ ምግባርን የምንፈልግ ሰዎች ሆይ ይሄ ጥሩ ስነ ምግባርን የእኛ ማድረግ ከፈለገን፣ በዱንያም በአኼራ ሰላም ያለው ህይወት መኖር ከፈለገን፣ ሳንጨነቅ ማንንም ሳናስቀይም፣ ማንንም ይቅርታ ለመጠየቅ ሳንሯሯጥ፣ ሳንደርስ ማንም ጋር በመጥፎ መኖር ከፈለገን ውሸትን እንራቅ። የምንፈልገውን ሁሉ እናገኛለን። ከምንሰጋ ሁሉ እንድናለን። እውነትን እንላበስ፣ እውነተኝነትን እንላበስ። የጥሩ ስነ ምግባሮች ሁሉ መሰረት ነውና፣ የጥሩ አኽላቆች፣ የጥሩ ተግባሮች ቁልፍ ነውና። የዋሽ እንደሆነ አንድ ሰው አላህን ያስቆጣል። ከዋሸው ዋሽቶ የሆነ ነገር ለማሳመን ከሞከረው ሰው ጋር ሁሉ በሂደት ይጣላል፣ ያለው ከበሬታም ይጠፋል። በዋሸው ነገር ደግሞ ነገ ያ ውሸቴ እንዴት ይታወቅብኝ ይሆን ብሎ ሌላ ጭንቅ ውስጥ ይገባል። ቤተሰብ ከቤተሰብም ያቆራርጣል። ስለዚህ የውሸት ባህሪ መዘዞች በትንሽ የሚገቱ አይደሉም። ውሸትን በአንድ በኩል ብቻ አይደለም፣ አንድ ጎኑን ብቻ አይደለም የምናየው። ለመጥፎ ነገሮች ሁሉ የሚቀሰቀስ ባህሪ ከመሆኑ አንጻር ልንርቀው፣ ልንጠነቀቀው፣ የሚዋሽን ሰው ተወላህ አንፈራ ልንለው፣ ልናገለው ሁሉ ይገባል።
በዚህ ውሸቱ ቤተሰብን ከቤተሰብ ስለሚያቆራረጥ መሐባ ውዴታ ፍቅር እንዳይኖር ስለሚያደርግ ያደረገውን ሁሉ አላደረኩም ብሎ ሌላን ሰው ስለሚወነጅል የሆነውን ሁሉ አልሆነም ብሎ ሌላ ሐቀኛ የሆነን ሰው ውሸታም ስለሚያስብል ስለዚህ ውሸት አንድ ብቻ አይደለም መዘዙ መዘዞቹ ብዙ ናቸው ወደ መጥፎ ነገር ይወተታል ከታይ ሌላ ሐዲስ እንደምናየው ማለት ነው ከውሸት ልንጠነቀቅ ይገባናል ሌላው አልሙስሊሙ ላ ይክዝብ የሚል ነው የምናየው ሙስሊም አይዋሽም ሙስሊም አይዋሽም እውነተኛ ሙስሊም ከልቡ የሰለመ ሙስሊም እስልምናን ከሌሎች ሃይማኖቶች መርጦ ወዶ ልዩነቱንም አውቆ ጠልቆ ከልቡ የሰለመ እስልምናን ያወቀና የተከተለ እውነተኛ ሙስሊም አይዋሽም እንዲህ አይነቱ ሙስሊም ነው ማይዋሸው እንጂ የሃያ ብር ኮፊያ ጭንቅላቱ ላይ ስላደረገ ጨርቅ ላይዋ ላይ ስላደረገች ስሙንና ስሟን ሙስሊም ስላደረገች ብቻ ሙስሊም የሆኑት አይደለም አይዋሹት ሳዲቅ የሆኑ እውነተኛ የሆኑ ሙስሊሞች አይዋሹም ስለዚህ ይዋሸን እንደሆነ አንዱ ሸታም በመሆናችን ሌላ ወንጀል ሌላ ደግሞ ውሸታም እንደሆነና ውሸትን የውሸታም እንድንሆንና የውሸትን ባህሪ እንድንላበስ ያደረገን ትክክለኛ ሙስሊም አለመሆናችንም ሌላ ወንጀል ውስጥ ላይ ነው ያለነው ማለት ነው። እውነተኛ ሙስሊም ውሸትን ሲርቅ ውሸትን ሲጠላ ውሸታሞችን ሲርቅና ከውሸታሞች ላለመገኘት ሲጥር ታገኙታላችሁ። እውነተኛ ሙእሚን የውሸትን ባህሪ መፍራት ብቻ ሳይሆን ከውሸት እንዲጠብቅም ዱዓ ያደርጋል። ውሸትንም ይርቃል ምንም አይለየውም የውሸት ጠላቻ አንድ ቀን ውሸት ላይ እንዳይወድቅ ብሎ በተቻለው መልኩ ውሸትን ይጠነቀቃል። ሙናፊቅ ከዚህ በተቃራኒ ነው። መቶ ጊዜ ቢዋሽ ምንም አይመስለው ይሻውም ቢሰራ መውጫም ያገኝ ይመስላል አይጨነቅም። አሰር ላይ يطبع المسلم على الخصال كلها الا الخيانه والكذب ሙስሊም የተለያየ መጥፎ የሚባሉ ባህሪዎች ውስጡ ላይ ሊፈጠሩና ውስጡ ላይ ሊኖሩ እነዚህ ባህሪዎችም ሊያስቸግሩት ሊጎተጉቱት ይችላሉ። ሁለት ነገሮች ሲቀሩ አንደኛው خيانة መክዳት ሙስሊም አይከዳም። ሁለተኛው ደግሞ الكذب አይዋሽም። የሙስሊም يعني ሙስሊም ውስጥ የخيانة የመክዳትና የመዋሸት ባህሪ ውስጡ ላይ ስራ አይሰደም ውስጡ ላይ አይቀመጥም አብሮት አይኖርም ከሱ ጋር ሌሎች ሊኖሩ ይችላሉ። ሌሎች መጥፎ ባህሪዎች ሊጎተጉቱ ይችላሉ ያሸንፋቸዋል ይቋቋማቸዋል። ውሸትንና ኺያናን ግን ሙስሊም ወዶ አይቀበለውም። እንዴት ብሎ ያመነውን ሰው አማና የሰጠውን ሰው ይከዳል? እንዴት ብሎ ደግሞ አሽሀዱ አላ ኢላሀ ኢላላህ በመልበት ምላሱ ይዋሻል? ይሄ በፍጹም ውስጡ አይቀበለውም ከሱ ጋር አብሮ አይኖርም ውሃና እሳት አብሮ እንደማይኖረው ማለት ነው። ውሸት አስቀያሚ ስለሆነ የሙእሚኖች እውነተኛ ሙስሊሞች ነፍስም ልብ ውሸትን ስለመጠላ ውሸትን ይጠላል። ሙእሚን በበኩሉ ደግሞ ውሸትን ይጠላል። ይጠላው የጠላውን ነገር ደግሞ ሰው አይሰራም የሚያስደስተው የሚወደው ነገር ነው የሚያደርገው። አቡበክር ሲዲቅ ታላቁ ሰሃቢ ኸሊፈቱ ረሱልላህ ሰለላሁ ዐለይሂ ወሰለም ይላሉ አዩሃናስ እናንተ ሰው ልጆች ሆይ እያኩም ወልከደብ አደራችሁን ውሸትን ተጠንቀቁ ፈኢነሁ ሙጃኒቡን አልኢማን ፈኢነሁ ሙጃኒቡል ኢማን ውሸትን ተጠንቀቁ ባካችሁን እነሆ ውሸት ከኢማን ጋር ይጻረራል ከኢማን ጋር ይጋጫል ይቃረናል። ኢማን ያለው ሰው አይዋሽም ሲሉ الفاروق عمر رضي الله عنه ደግሞ ምን ይላሉ لا تجد المؤمن كذابا مؤمن ውሸታም ሆኖ አታገኘው ሙእሚንን الله ወነተኛው ኢማን ልባችንን ሲያዝገባል። አንዋሽም ያሉ ይዋሹ ብዙ ናቸው። እንዴት ዋሻለሁ ብለው የተለዋወጡና ሌላን ሰው ውሸታም ለማድረግ ራሳቸውን ከውሸት ለማጥራት የሚጥሩ ብዙ ናቸው። ኢማን ቢኖር ትንሹን ከኢማን ብትኖር የዋሹትን ነገር አልዋሸሁም ብሎ ሌላ ውሸት ውስጥ ሌላ ወንጀል ውስጥ አይገቡም ነበር። ስለዚህ ላ ተጂዱል ሙእሚነ ከዛባ ሙእሚነን ውሸት ሲቀጥፍ አታገኙም። ውሸታም ሆኖ በውሸት የታወቀ ሆኖ አታገኙም። አይደለም ውሸት ሙስሊም ሊዋሽ ቀርቶ ትርፍ ቃሉ አይገኝ አይናገርም። ምን ህስኒ እስላም المرئ تركه ما لا يعني عند سو እስልምናው ከማማር መገለጫ አንዱ የማያገባውን ነገር ማይመለከተውን ነገር አያወራም። አይደለም ሊዋሽ ቀርቶ ረሱል ሰለላሁ ዐለይሂ ወሰለም በአላህ እና በመጨረሻው ቀን የሚያምን ሰው መልካም ይናገር አልያ ዘም ይበል ሁሉ ብለውናል። አይደለም አይዋሽ አይደለም ይላል ዘም ይበል ማይመለከተውን ነገር አያውራ መልካም ያልሆነን ነገር አያውራ። እውነተኛ ሙእሚን ሁሌ እውነተኝነትን ለመላበስ ሳድቅ ለመሆን ጥረት ያደርጋል። ከወራዳና ከርካሽ ስነ ምግባሮች ለመራቅ ጥረት ያደርጋል። ውሸትም አንዱ ነው። ደግ ሰለፎች በአጠቃላይ ሳልሆች ውሸትን ይጠላሉ።
ከውሽትም ርቃሉ። በል ውሸት ዋሽተው አዱንያዊ ጥቅም ከማገኘት ሁሉ እውነት ተናግረው መጎዳትን ሁሉ ይመርጡ ነበር። ይኸው ዑመር ረዲየላሁ ዐንሁ ምን ይላል? ለአን የበዐኒ ስድቁ ወቀለማ የበዕ አሐቡ ኢለየ ምን አን የርፈዐኒ አልከዚቡ ወቀለማ የፍዐል። እውነት ቢያዋርደኝ ዝቅ ቢያደርገኝ ይሻለኛል። በቅንፍ ውስጥ በቅንፍ መሃል ምን ይላሉ? ወቀለማ የበዕ እውነት ከስንት አንዴ እንጂ አያዋርድም። አልፎ አልፎ ግን እውነትን የማይቀበሉ ውሸት የበዛበት ወይም ደግሞ ፊት ለፊት ያለው ኖሮ የሚከራከረው ሙናፊቅና አንደበተ ርቱዕ ከሆነ እውነትን ብትናገር ሰዎች ሳይቀበሉህ ቀርተው አንዳንዴ እውነትም ይዘህ ቢሆን ልትወነጀልና ልትዋረድ ትችላል። ስለዚህ ለአን የበዐኒ አስድቁ እውነት ተናግሬ እውነተኝነት የበታች ቢያደርገኝ ይሻለኛል። ወቀለማ የበዕ ደግሞም ከስንት አንዴ እንጂ አያዋርድም የበታች አያደርግም። አሐቡ ኢለየ ይህ እኔ ዘንድ የተወደደ ነው እውነት ተናግሬ የበታች መሆን ምን አን የርፈዐኒ አልከድብ ውሸት ከፍ ከሚያደርገኝ ውሸት ከሚያስከብረኝ። ወቀለማ የፍዐል ደግሞም ውሸት ከስንት አንዴ እንጂ የበላይ አያደርግም ያዋርዳል። ውሸታም የሆነ ሰዓት ላይ መዋረዱ አይቀርም። ከፍ የሚያደርገው ከስንት አንዴ አልፎ አልፎ የሆነ ቦታዎች ላይ ነው ይላል። ነዓም አይሻ ረዲየላሁ ዐንሃ ምን ይላሉ? ማ ካነ ኹሉቁን አብገዱ ኢላ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሚነል ከድብ። አይሻ የነቢ ሰለላሁ ዐለይሂ ወሰለም ባለቤት አላህ ስራውን ወደው ይቀበላት፣ እሷን የጠመዱ እሷን በመጥፎ የሚያነሱ አላህ የስራቸውን ይስጣቸው ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ዘንድ እጅግ በጣም የተጠላ ስነ ምግባር አልነበረም ከውሸት የበለጠ ትላለች። ማ ካነ ኹሉቁን አብገዱ ኢላ አስሓቢ ረሱሊላሂ ሚነል ከድብ ከውሸት የበለጠ ሰሓቦች ዘንድ የተጠላ ስነ ምግባር አልነበረም። ወለቀድ ካነ ረጁሉ የክዚቡ ዒንደ ረሱሊላሂ ልከዝበህ فما يزال في نفسه عليه حتى يعلم انه قد احدث منها توبه كنزي سوچ مال عند سو كواشه كزي وشتو يمطا كلي راسون كموقس راسون كمغمغم ود حالا ايلم دقي يونه توبه تعرج يالو بلو سكيل درس يا الله عند شت ادلم اشر كذا بلاي بكن بساعات است يواشل يونجلنين سميت جن هايسمان لمن واشو ايلم ዋሽቻለሁ ይቅርታ ወውሽቴ ምክንያትም ብዙ ነገሮችን አበላሽቻለሁ የለም። ደጋግ ቀደምቶችን ተመልከቱ እንደ ውሸት የሚጠሉት ባህር የለም። ዋሽተናል ብሎን ከበሆነ መልኩ ከድሮ ሰለፎች ማል አንዱ የሆነ ነገር ስሜት ከተሰማው ራሱን ከመውቀስ ራሱን ከመገምገም እስትግፋር ከማድረግ ተውበት ከማድረግ ወደ ኋላ አይለም። በቂ ተውበት አድርጌያለሁ ብሎ እስኪል ድረስ አይረሳትም አንዷን ማለት ነው። አዕመሽ ረዲየላሁ ዐንሁ ወአርዳ አታቢዒ አልጀሊል ምን ይላሉ? ለቀድ አድረክቱ ቀውመን ለው ለም የትርኩ ልከዚበ ኢላ ሐያአን ለተረኩ። ዛሬ እኛ ትልቁ ችግራችን አንዱ ውሸትን እንድንለምደው፣ ውሸትን ልብስ እንድናደርገው፣ ውሸትን ሙያና አዋቂነት እንድናደርገው ያደረገን አንዱ ችግራችን ምንድን ነው? ውሸት የበዘበት ዘመን ላይ ነው የምንኖረው። ውሸትን ስልጣኔ እያደረገ ማህበረሰብ ውስጥ ነው የምንኖረው። ውሸትን ኸላስ ቀላል ወንጀል፣ ተራ ወንጀል አድርጎ የሚቆጥር ማህበረሰብ ውስጥ ነው የምንኖረው። ደጋግ ቀደምቶች ተመልከቱ ምን እንደሚሉ። አያመሽ ለቀድ አድረክቱ ቀውማ እኔ በህይወት ዘመኔ ሰዎችን አግኝቻለሁ። ምን አይነት ሰዎች? ለው ለም የትርኩል ከዚበ ኢላ ሐያ አንተረኩ ውሸትን ሐያ አድርገው እንጂ ሌላ መዘዙን ባያቁ እንኳ የሙናፊቅነት ባህሪ መሆኑን ባያቁ አላህ ዘንድ እንደማያስቀጣ ባያቁ ሙስሊም እንደማይዋሽ ባያቁ ሁሉ ሐያ አድርገው ሀፍረት ይዟቸው ሁሉ ይተው የነበሩ ሰዎች ዘንድ ደርሻለሁ ከነሱ ጋር ኖር ያለው ታቢዒዎችን ነው የሚለው፣ ሰሃቦችን ነው የሚለው፣ ዑለማዎችን ሐቂቃ የአላህ ሰዎችን ነው የሚለው። የውሸት መዘዝ ሐራምነቱ ሙናፊቅነቱ ይቅርና ሐያ አድርገው ውሸትን የሚተው ሰዎች ጋር ኖር ያለው። ዛሬስ ሐያም ጠፍቷል፣ ኒፋቅ ተስፋፍቷል፣ ህልውና ውጣ ሆኗል። የማይዋሽና ሐቅን ተከትሎ የሚሄድ ጅል ተብሏል። ስለዚህ ውሸት የሙስሊም ባህሪ አይደለም። ሙስሊም ውሸትን የለመድ እንደሆነ ወደ ሙናፊቅነት ይሄዳል። አንፋቅ አልቀውሊ ይሄ ደግሞ የእምነት ንፋቅ ውስጥ ይከታል፣ የውስጥ ሙናፊቅነትን ያመጣል። ምላሱ ሙናፊቅ ከሆነ አንድ ሰው ልቡ ሙናፊቅ ይሆናል በሂደት። ለዚህ ነው ረሱላችን መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ያሉት፣ አርባዑ መን ኩነ ፊሂ ካነ ሙናፊቀን ኻሊሳ። አራት ነገሮች እሱ ልብ ውስጥ ያሉ ሰው ጥርት ያለ ሙናፊቅ ይሆናል። አራት ነገሮች እሱ ዘንድ ያሉ ሰው ጥርት ያለ ሙናፊቅ ይሆናል። ከነዚህ መሃል አንዱ ያለበት ሰው ደግሞ የንፋቅ የተወሰነ ክፍል የተወሰነ ፓርት አለ እሱ ዘንድ ማለት ነው። እስካልተዋ ድረስ ያችን እነዚህ ምንድናቸው? ከአራቱ የመጀመሪያው ያደረጉት ረሱሉ ሰለላሁ ዐለይሂ ወሰለም ኢዛ ሐደተ ከደብ፣ ሲናገር
يواشن لهونه. وإذا عاهد غدر قال قبتو يكدان لهونه قدرو يزو تقدرو يالتقن لهونه في كاراكتر بوشت يتكاراكتر لهونه نزي أخاس نقروشن يارغن لهونه ترك يالو منافقي هونه كالنزي مهال عندن يون يازو ترن عندن يون يازن لهونه عندن يون يالبت لهونه يمنافقن عند بارت اللبت معنى يالو رواه البخاري والمسلم إمام بخارينا مسلم صحيح عاتشو استذقبوا الحديثنا إذن هم جمّر يومنا رقو رسولو سينا قري واش شعلار سينا قري واش شندهونا منافقنا يهرم وشت كدم وشت يوانجلو تشلو راس بلان اندعيانو يه وشت ودليلو تشوي وسدوال لطو ليه مدود أهدن لما فرس أدارون لما خالف في كراكرو ونفيزو انكابي كراكرو منو مارلم وشت يزو لما سامن بوشت مدار النزي هلو وشت يميه مدعشو مدرزوش نومي هونوز اللهم يفرسو كونا ما يواشو كونا بوشت اي كراك كرم اللهم يفرسو كونا قالونا يفرسم قطرو قطرو اي كرم قال قفتو يهان قالون سايمولا ودوها لايلم نعم ود مسلم وندم اهد خوي تراساشن النمرت مؤمن مهون مفلقونا تنيا ويس منافق مهون مفلقو مؤمن مهون يفلقون اندهون يمؤمنو چنباهرين الله بس صادق ونتنيا انهون منافق مهون مفلقو انه ينسو باهري تقلصو على زيقا وشت ونتنيا مؤمن بتروسنو ورسلو يعني زبار رقعي هونال منافق الناس مسايدمو مدفو باهرو چنهلو يفلاب بسي هونال كننزي مالان دوشتنو ينزي مدفو باهرو چنهلو اسقاشم اشفافيم اسونو ميهونو خلزي المسلم وشكهونن انواش يواشن اندهونه اسلمنا حتشنا لتستفاكلا من ناستفاكل يهيكي تنشي يهونيش ملاس بجو مجلس تامد عالتنا عند بقات الله عن النفراء يلو الكذب سم الأخلاق وشت يدروسنا مقبرو تشلو مرز الناس أر اندهونه النهلن أخلاق جنة يمياس قبا أخلاق مدفوكونا جهنم مليس قبا يميهون اندهونه رسول صلى الله عليه وسلم نقرونا يه مدفو سنة مقبارو ستاندو وشتنا وشت سبك سدده بفشتانو يا أخلاق وشمترنو أخلاق يتبالاش سهلو وشت سجندك ألدنو أخلاق واندسو كتبالاش هو ثلاثي نور بعد دربو على قدر ودى الله مكرب سايهون كالله مراكنو ميتبقو بهيوة ومدتك أم سايهون بوال بعد دربنو رقدر وانجل شمتونو ودى أخيراني قسق سو يه وشت يثنى مقبار وشهلو شعر اندهو نسينا قرب نقيم من الالو إن أول ما يسر الكذب من النفس إلى اللسان وشت عند سو زند سيمتا نجمر يميزو ملاسن ويميادا قبلان فيفسده كذا ملاسن جمرو تيزوت ملاس استقبتو ملاسن يبلا الشوال حقا داينا قر وشت لايك التأفا اندهو نهر قوال ثم يسري إلى الجوارح فيفسد عليها أعمالها كملاس كتقود أدربوها لا كملاس بما يقدل ودي أكالو تشهيدال يا أكالو تشاكينم سرا يبلا الشبنال أكالو تشاكينم كأتن دايلو يا رقا تشوال كذابوها لدمو يعم الكذب أقواله وأعماله وأحواله فيستحكم عليه الفساد هذا كلام من ذهب يعم الكذب وشيت كذابوها لا يسراجع لكود أدربوال أقواله نغقرو بملوك وشيت تمولا يهونال وأعماله سره بمنوب وشيطة مولا يهونال وأحواله هنيته بمنوب وشيطة مولا يهونال مدفوب وتاهيلو مسجد نبركون يلال الله المستعان تنيتو تسجدون يعدركو تلال بل توز أمين يوالكو تلال يمي لبسو لوشتنو يمي سرو لوشتنو يمي نورو بوشتنو فيستحكم عليه الفساد يني دمو فساد أفنقاج النت درق النت منافق النت يكود عدروال كذا بها لا يهبشتا ودت فات غرغواد يزوتي هلال لالو الله يدبك انها جهنم الله يدبكنا ود جهنم يستوى وشت استكالو تللق ادغوچ اندو نسيزوچو اندو وشت امسو زقاج باهريوچن ركاش تگباروچن اندي ازوتر يادرغوال يهيم دمو كمطفو سوج گا اندو يادرغوال متفو نغر فلگا متفو سوج گا هيدالنا بسيهم هناتن بوشت يشتال نفسهم وشت تنافقال لج كونتهم تششال لج بمكتلم وشت سلالم مدك وشتاموش يوالا كونتن يوشولو ونفس لمسكبدو
ኒውለው በጠቃላይ ከሙናፊቆች ጋር ይሆናል ከካዚቦች ጋር ይሆናል አላ ላዕነቱላሂ አለል ካዚቢና ዳሊሚን በዳዮች ላይ ውሸታሞች ላይ የአላህ እርግማን ወረዱ አይቀርም አብሮ የአላህን እርግማን ይካፈላል ትካፈላለች ማሊክ ኢብኑ ዲናር ምን ይላሉ الصدق والكذب يعتركان في القلب حتى يخرج احدهما صاحبه الله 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 ذببلوا ተመልከቱ ምንነኝ ያለን ለራሳችን ያለለንን ቦታ እየሰጠን ራሳችን ያጥራራን ለሸይጣን እጃንስ ሙእሚን ውስጥ ቀደም እንዳልነው ውሃና ሳት አንድ ላይ አይቀመጡም እዚህ ጋር ማሊክ ኢብኑ ዲናር ነው ይላሉ ውሸትና እውነት ልብ ውስጥ ይጣላሉ ልብ ውስጥ እውነትና ውሸት ይጣላሉ ይጋጫሉ حتى يخرج احدهما صاحبه ከሁለቱ አንዱ ጓደኛውን አውጥቶ እስኪቀመጥ ድረስ خلاص የማይቀር ነገር ነው ሁለት ማዘወተርም ነኝ በጎን ደሞ የዋሸው ነኝ አለል አንችልም ማለት ነው ሁለቱ ይጣሉና ያሸነፈው አንደ የተሸነፈውን አውጥቶ ተዛ ውስጥ ይኖራል ውሸት ከበዛ የለም እውነት ወጥቷል ከልባችን ማለት ነው እውነት ከበዛ ሰው ውሸት ወጥቷል ተሸንፏል ማለት አንተው ታቃለ አንቺው ታቂያለሽ ለብስ ውሸት ቦታ ከያዘና ሽር ከሰደደ ሰዎች ይለምዱታል በቀላሉ ሊለዩትም አይችሉም በል ይደሰቱበታልም በውሸታቸው ጥፍትናም ያገኛሉ በማውሸታቸው ምክንያት አላህ ይጠብቀን እዚህ ደረጃ ከመድረስ ለነጠነቀቅ ይገባናል ለንሸሸው ለነረቀው ይገባል ከሰለፎች ማለት አንደኛው ምን ይላል كل خله يرجى تركها يوما ما الا صاحب الكذب የትኛውም ለምድ የመተው ተስፋ አለው አንድ ሰው ምንም አይነት መጥፎ ባህሪ ቢኖርበት የመተው ተስፋው ሰፊ ነው ውሸት ይቀር ይላል ሁሉም መጥፎ ባህሪ ያለው ሰው የመተው እድሉ ሰፊ ነው ይመለሳል ተብሎም ይከጀላል ከጅሉ ሲተዋል የሆነ ቀን ሲመከር ሲገሰጽ ውሸታም ሲቀርላል ለምን ስር ሰደዋል ወዶታል ለምዶታል ይደሰትበታልም ምናልባት ቀለቡ የሚያገኘው መታገኘው በሱ ሊሆን ይችላል ክብሩ የሚያገኙት በሱ ሊሆን ይችላል ሰዎች የሚወዷቸው ሙናፊቆች ርካይ ሰዎች በሱ ሊሆን ይችላል ይሄን ሁሉ ተቀማጠገም እስከሚያገኝበት ድረስ ለምዶ ስር የሰደደውን ውሸት ባንዴ መተው በጣም ይከብዳቸዋል አንድ የሚባል የሚወራ ነገር አለ ይሄ ምንድነው ኢራን አካባቢ ገለሰብ ነበር ስሙ ሁሉ በውሄት ታወቀ ስም ያለው ሰው አለ ምን ይላል ይሄ ሰው ኢሙኒዕቱል ከዚበ ውሸትን የተከለከልኩኝ እንደሆነ ካፌ የሚወጣ የሆነ ምምር ነገር ይሰማኛል ምላሴ ያርፍም አፌ ሁሉ ጣሙ ይቀየራል እኔ በጌታ የምላለው እኔ በውሸት ደስታ አገኛለሁ በእውነት የማላገኘው ከመዋረዴም ጋር ይላል በውሸት ከመዋረዴም ጋር የማገኘው ደስታ አለ በእውነት ከመጠቀሜም ጋር የማላገኘውን ያክል እውነት ተናግሬ ከመጠቀሜም ጋር የማላገኘውን ደስታ የሚያክል ነገር በውሸት አገኛለሁ ከመጎዳቴ ጋር አላህ ንምስታን በዚህ ተግባሩ የታወቀ ሆኖ ኖሯል ይሄን ቃል እስኪናገር ድረስ ማለት ነው አላህ ይጠብቀን ይሄ ባንዴ የሆነ ነገር አይደለም ነገሮች ሲደራረቡ ሊመጣ የሚችል ነገር ነው አልኢማም አልአስማዒ رحمه الله تعالى ምን ይላሉ ፊለ ለከዛብ ما يحملك على الكذب አንዱ ሸታም በውሸት የታወቀ አንዴ ጠየቁት ምንድነው ለውሸት የሚያነሳሳ ለምንድነው ውሸትን የምትዋሸው ብለው ሲጠይቁት ምን አለ اما انك لو تغرغرت به مره ما نسيت حلاوته انت متጠይቀኝ ውሸትን እኮ ደጋግመህ አይተውና አጥፍተናውን ቀንሰው ቢሆን አጠይቀኝም ነበር አላህ ተበቀን ይህ اخلاقهم بملو የሚያበላሽ ሸረ اخلاق ሙስሊም ለተጠነቀቀው ይገባል አንዴ ከተጀመረ በሩ አይዘጋም ልምድ ማርገው ይዙታል ሰዎች ክብርም ያረጉታል ይደሰቱበታልም እዚህ ደረጃ የሚደርሰው ከስር ጀምረው ሲሄዱ ነው መጀመሪያውኑ ቢመልሱና ቢስተካከሉ ለዚህ አይበቁም ከነዚህ በውሸት ከታወቁ ታሪክ ካወቃቸው ሰዎች መሃል አንዱ በህይወት አንድ ቀን ሆነ ተናግራታ ጋር እንደ ብለው ጠየቁ ሰዎች በጣም ተገርመው ማለት ነው ምን አለ ይሄ ካዚብ ሲመልስ لولا اني اخاف ان اصدق في هذا لقلت لك لا بزيه ملسي ونت ناغرالو بيي بالسغا اي ونت ناغري علاقم له نبره اهونم يواشه معناتن اهونم يواشه معناتن هي وسوبات تقالاي بوشت تتلقلقو تموالتو معناتن لذلك ود ادماجوج اهون كالفوت وشت يتروسن مغبار صار كملو የምትረዱት ነገር መላሳችን ውሸትን የለመደ እንደሆነ ከዛ መላቀቅ እጅግ በጣም ከባድ ይሆንበታል ይህኔ ማخلاق ሁሉ ይበላሻል ነገሮች ሁሉ ይገለባብጡብሃል ሁነት ይመረሃል ውሸት ይጣፍጣሃል ተናፍቀዋለ ስለዚህ ውሸትን እንተነቀቀው
የመጨረሻውን ማስከፊነት እንወቅ። ምላሳችን ሙሸተን እንዳይለምድ እንጣር። ልባችን ንጹህ ይሆን ዘንድ ጉዳዮች ሁሉ የተስተካከሉ ይሆኑ ዘንድ ከአላህም ከሰዎችም ጉዲታ እናገኝ ዘንድ የትኛውም ነገር አስተንተና ስታየው ክብርን የሚያስወግድ ሰዎች ዘንድ አስቀያሚ እንዲባል የሚያደርግ ክፍሽት የበለጠ ተግባር የለም። አይናውጣና ደረቅ እንድትባል ሁሉ ያደርጋል። ስለዚህ ውሸትን እንጠንቀቀው እንራቀው። ሌላው ውሸታም የቂያማ ቀን የሚጠብቀው ቅጣት። ውሸትን እንደ ተራ ቆጥሮ የሚዋሽ ሰው የቂያማ ቀን የሚጠብቀውን ውርደትና ስቃይ ቢያቅ ከዚህ ብካሽ ተግባር በተቆጠበ ነበር። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ማይዋሹት ታላቅ ሰው ቂያማ ቀን ምን እንደሚጠብቀው ሲናገሩ የሚከተለውን ብለዋል። ሐዲሱ ረጅም ነው። ባጭሩ ስለ ውሸት የተናገሩትን ቀንጭበን እናያለን። قال صلى الله عليه وسلم فانطلقنا መላእክቶች ረሱልን صلى الله عليه وسلم ማን ለሌሊት ያስጎበኙአቸው ብዙ ታሪኮችን አይተው መተው ተናግረዋል። ከዚህ ጉዟቸው መሃል ውሸትን በተመለከተ ያለውን ስናይ አሁንም ሄድን ይላሉ። فأتينا على رجل مستلق لقفاه هدن አንድ ሰው ዘንድ መጣን የተንጋለለ የተኛ ሰው ዘንድ መጣን። አጠገቡ አንድ ሰው ቆሟል ድረስን መንጠቆ ነገር አይነት ይዞ ቆሟል። ይህ የቆመው ሰው የተኛውን ሰው ባንድ በኩል መጥቶ ይሄን ብረት ጥርሶች ጫፎች ያሉትን ብረት አፉ ውስጥ ይከተውና ይህ አፉን ጎትቶ ወደ ኋላ ወስዶ ይሰነጣጥቀዋል ይቆራርጠዋል። አፉን እስኪስ ድረስ እስከ ኋላ ጀርባው ድረስ ይጎትተዋል። በላይ በኩል ማስገብቶ የላይ ከንፈሩን ወደ ላይ ወስዶ ቆዳውን ልጦ ገስልጦ ወደ አናቱ ይወስደዋል። አይኑም ጭምር ገስልጦት ማለት ነው። የሰውነቱን ቆዳ የፊቱን ቆዳ በዚህ መልኩ ወበረት ያስቀይ የተረተረ ሲያስወግደው አየናሉ። ባንድ በኩል ያለውን ጎን ጨርሶ ወደ ሌላኛው ጎን ሄዶ ሌላኛውንም ጎን የግራ በኩሉን ሲጨርስ ወደ ቀኝ ያለው ይመለሳል ወደ ቦታው ቆዳው ይስተካከላል። ለካሁንም እሱንም መልሶ እንደዛ ያደርጋል። እሱን ሲጨርስ ድረስ ባንድ በኩል ያለው ይስተካከላል። በዚህ መልኩ ሲያስቀየው አየናሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ምን ማለት ነው? በዚህ መልኩ የሚሰቃይ ምን አድርጎ ነው? ትንሽዬ ምላጭ ቢቆርጠን መርፌ ቢወጋን ምን ያክል ነው የምንታመመው? ስራ እየሰራሽ ሽንኩርት ስትከትፉ ሴቶች ሲከትፉ ቢላዋ ቆርጧቸው ለምን ያክል ጊዜ ነው ውዱእ ሲያደርጉ ውሃ ሲነካቸውና እንዲሁ ህመሙ የሚያሰቃያቸው? ያውም የፊት ለስላሳ ቆዳን ፊትን ሁሉ የስሜት ዋሳቶች ያሉበትን ወሳኝ ቦታ በብረት በጭካኔ ወደ ኋላ ወደ ፊት ወደ ላይ ወደ ታች ያደረገች ተረተረውና ሲያሰቃየው አዩ። ምንድነው ብለው ረሱል ሰለላሁ ዐለይሂ ወሰለም ጠየቁ። ብዙ ነገሮች እንደጠየቁት ማለት ነው። መርሱ ሲሰጣቸው ያ ተኝቶ በብረት እንደዛ ፊቱን ሲያሰቃዩ ያየው ሰውማ فإنه الرجل يغدو من بيت ከቤቱ ሆን ብሎ ጧት ተነስተው ወጥቶ አንዲትን ውሸት ዋሽቶ ያቺ ውሸቱ አድማስን መትቆጣጠር ሰው ዘንድ ደርሳ እምትሰራጭን አንዲትን ውሸት የሚያወራ ሰው ነው ይላል ረሱል ሰለላሁ ዐለይሂ ወሰለም። አንዲትን ውሸት አወሩታት ያቺ ውሸት ካወራው ሰው ጋር ብቻ አትቆምም። በዛ ውሸት ምክንያት ተያይዞ የሚመጡ ብዙ ወንጀሎች አሉ። ሰዎች ያን ሰው እንዲያሞት ሰዎች ሌላ ወንጀል ውስጥ እንዲገቡ ያደርጋልና አንዱ ውሸትን ዋሽቶ ጧት ወጥቶ ያቺ ውሸት በየቦታው ተሰራጭታ ተሰምታ ወንጀል ውስጥ የወደቀ ሰው ነው ወይም በሌላ ገለጽ የውሸታም ወንጀል ነው ውሸታም ስለነበረ ነው እንደዚህ የሚሰቃየው አሏቸው። እስከ ቂያማ ቀን ድረስ በዚህ መልኩ ይቀጥላል። ቂያማ ቀን ከፍርድ በኋላ የሚጠብቀው ሌላ ነው። ኢማሙ አልቡኻሪ ሐዲሱን ዘግበውታል። አቅል ያለህ ሰው ልብ ያለው ሰው ይሄ ብቻ ከውሸት እንዲታቀብ ያደርጋል። ይሄን የሚችላል ወይ? በመርፌ መወጋት የሚችላል ወይ? ፊቱ ላይ አራት አምስት ቦታ ላይ አይኑ ያየ ያለ መደንዘጃ በመርፌ ቢወጋ ምን ያክል ይሰማናል? የፊቱ ቆዳ መጠቀለይ ተገሽላልጦ ወደ ኋላ እስኪጣል ድረስ እየተደረገ አንዴ ብቻ አይደለም በየጊዜው ማለት ነው። ይሄን የሚችል አቅል ያለው ሰው የለም። ውሸትን እንጠንቀቅ። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም አደራችሁ ውሸትን ተጠንቀቁ። ውሸት ወደ ፋጅርነት አፈንጋጭነት ሙጅርምነት ይጠራል። ሙጅርምነት ደግሞ ለጀሃነም ይዳርጋል ብሏል ረሱል ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን ከዚህ እርካሽና መጥፎ ባህሪ። ሌላውና የምናየው አንድ የፕሮግራማችን ትልቁ ክፍል የሆነው የውሸት አጠቃላይ ጉዳቶች ይህ አኺራም ይጠብቀው ቅጣት ሲሆን በትንሹ والعذاب الاخره اشد وابقى خير ያለው ቁጣት ዘውታሪና
እጅግ በጣም አሳማሚ ነው። አዱንያዊና አኺራዊ የሆኑ ደግሞ አጠቃላይ ጉዳቶች አሉት። ውሸት በአጠቃላይ ጉዳት ነው። ጉዳቶች ብለን ጥቅሞች የምንል ከጎን አሉ ማለት አይደለም። ከነዚህ ጉዳቶች መሃል አዱንያ ላይ የሚደርስ ጉዳት አለ፣ አኺራ ላይ የሚደርስ ጉዳት አለ። ከነዚህ ጉዳቶች መሃል ከምንዘረዝራቸው አንዱ ብቻ አቅል ያለው ሰው አንዱ ብቻ በቅቶት ከውሸት ሊታቀብ የሚያስችሉ ናቸው። ከነዚህ ጉዳቶች አንዱ ውሸት ከሙእሚንነት ባህሪ ወይም ደግሞ ከሙእሚንነት ማዕረግ ያራቁታል። አይስማማም፣ ይጻረራል። ውሸት የሙስሊም ባህሪ አይደለም ብለን አይተናል ቀደም። የሙናፊቆች ባህሪ ነው ብለናል። ረሱልም ሰለላሁ ዐለይሂ ወሰለም የሙናፊቅነትን ባህሪ ሲገልጹ አራቱን ጠቅሶ የመጀመሪያው ምን አድርጓል? ውሸት አድርጓል። ስለዚህ ውሸት ከሙእሚንነት ጋር ይጻረራል። ሙእሚን ከሆንክ አትዋሽም፣ አትዋሽም። ይህ አንደኛው ጉዳቱ ሲሆን ሙእሚንነትን የሚሰልብ የሚነጥቅ ሲሆን፣ ሁለተኛው ጥሩ ስነ ምግባሮችን በአጠቃላይ ይጻረራል። ጥሩ ስነ ምግባር ያለው ሰው፣ ሀያ ያለው ሰው፣ ታማኝ የሆነ ሰው፣ ሙእሚን የሆነ ሰው አይዋሽም። የዋሽ እንደሆነ የጥሩ ስነ ምግባር ተቃራኒን አድርጓልና አብሮ መኖር አይችልም። ቅድም እንዳልነው አህነፍ ኢብኑ ቀይስ ረሂመሁላህ ተዓላ ላሙሩ አሰል ከዱብ፣ ጥሩ አኽላቅ ጥሩ ስነ ምግባር የለውም የሚዋሽ ሰው። ሌላኛው ውሸት መዘዙ ጉዳቱ ውሸት ውርደት ነው። ውሸት የበታችነትን መምረጥ ነው። ክብርን መጣን ነው፣ መሸጥ ነው። ለምን ብንል ለራሱ የውሸ የአኽላቆች ሁሉ የባህሪዎች ሁሉ ዝቃጭ የሆነውን ውሸት ባህሪ ወዶ ተላብሷልን። ራሱ ትልቅ ሰው ሆኖ ምክንያታዊ ሆኖ የሆነውን በሙሉ ልብ ሆኗል። ያልሆነውን አልሆነም፣ ያለውን አለም፣ ያሌለውን የለም ማለት እየቻለ የሆነ ነገር ተደግፎ እንጂ መቆም እንደማይችል ሰው ሆኖ ራሱን ዝቅ አድርጓል። ትልቅ ሰው ለመሆን በራስ ለመተማመን ብቁ አይደለሁም ብላለች ብሏል። ሚዋሽ ሰው ያደረገውን ነገር አድርጌያለሁ خلاص ብሎ ኃላፊነት መውሰድ አይችልም። የሆነ የሚደገፈው ነገር መኖር አለበት። ሸይጣን ተደግፏል። የቂያማ ቀን ከስሩ ሲሾልክ ጀሀነም ሲገባ ብሮ ሲገባ። ስለዚህ ይሄ አንድ ውርደትና የበታችነትን መምረጥ ነው። ውሸትን መልመድ፣ ውሸትን ማዘውተር። ለተደረገው ነገር ተደርጓል አለቀ خلاص። አልተደረገም ወይም ያልተደረገው ተደርጓል ያልሆነው ሆኗል ብሎ ዋሽቶ ከስር ታኮ አስገብቶ መቆም የበታችነት ነው። ያ ታኮ ሲወድቅ አብረት ወድቃለህ፣ ትዋረዳለህ። ይሄ የማይቀር ነገር ነው። ለዚህም ነው ሐከሞች ሲነገሩ ይላሉ ጠበብቶች፣ አስድቁ ዒዝን ወልከዚቡ ኹዱዕ፣ እውነተኝነት ክብር ነው። እውነትን ማዘውተር፣ ሁሉንም ነገር በቦታው ማስቀመጥ ክብር ነው፣ ዒዝ ነው። ወልከዚቡ ኹዱዕ፣ ውሸት ደግሞ ውርደት ነው፣ የበታችነት ነው። ነገሮችን አንቀባባቸው። ጥቁሩን ነገር ነጭ ብንቀባው ዝናብ ሲመታው ይወጣል ከስር የተደበቀው ነገር። አሁንም ነገሮችን በውሸት ብንሸፋፈናቸው አላህ ዘንድ የመዋረዱ እንዳለው ነው፣ ሰው ዘንድም ይዋረዳል። ይሄ እጅግ በጣም ትምህርት ላለው ሰው አቅል ላለው ሰው አኼራውን ካቢቀር የአኼራውን ካባ ያስጨንቀው ውርደትን ሸሽቶ ሊተው የሚገባ አንድ ጉዳቱ ነው። ሌላኛው ውሸት የአላህን ቁጣ የሚያመጣ ነገር ነው። አንድ ጉዳቱ የአላህን ቁጣ የሚያመጣ ነገር ነው። ረሱሉ ሰለላሁ ዐለይሂ ወሰለም ተላተቱን ላ ዩከልሙሁም ላሁ የውም አልቅያማ ወላ የንዙሩ ኢለይህም ወላ ዩዘኪህም ወለሁም ዐዛቡን አሊም። ከሶስቱ አንዱን የተላበሱ ሰዎች ወይም ሶስቱንም የሰበሰቡ ሰዎች አላህ ስብሓነሁ ወተዓላ በመልካም አይኑ አያያቸውም። የቅያማ ቀን አያናግራቸውምም ጥሩ ንግግር፣ ከወንጀላቸውም አያጠራቸውም። አሰቃቂ አዛብም ቅጣትም አለባቸው፣ ይጠብቃቸዋል። ሶስት ጊዜ ደጋገሙት ይሄን ነገር። ሶስት ሰዎችን አላህ አያናግራቸውም፣ በረሕመት አይኑ አያያቸውም፣ ከወንጀላቸውም አያጠራቸውም፣ አሰቃቂ ቅጣትም ይጠብቃቸዋል። ሶስት ሰዎችን አላህ የቂያማ ቀን ጥሩ ቃል አያናግራቸውም፣ በመልካም አይኑም አያያቸውም፣ ከወንጀላቸውም አያጠራቸውም፣ አሳማሚ አዛብም ይጠብቃቸዋል። በዚህ መልኩ ሶስት የደጋገሙት ረሱሉ ሰለላሁ ዐለይሂ ወሰለም። አቡ ዘር ረዲየላሁ ዐንሁ የሚባለው ታላቁ ዓቢድ ሰሓቢ ኻቡ ወኸሲሩ መንሁም ያ ረሱላላህ፣ እነሱ ተዋረዱ፣ ጉዳቸው ማን ይሆኑ እነማን ናቸው እንዲህ አይነት ሰዎች ብለው ጠየቋቸው፣ ተጨነቁ። እንደኛ እኔ ሙእሚን ነኝ ለጀሀነም እነ እገሌ ይበቋታል ብለው አይሉም ነበር ሰሐቦች። መጥፎ ነገርን በሰሙ ቁጥር ይሄ መጥፎ ነገር እኔ ላይ ደርሶ ጀሀነም እንዳይከተኝ ብለው የሚሰጉ ነበሩ። ጥሩ ነገርን በሰሙ ቁጥር ይሄን ነገር ለመስራት የሚጓጉ ሰዎች ነበሩ። ዛሬ ምንም ሳይሰራ ምንም መጥፎ ነገር ለመተው ሳንጥር እንዲሁ ቁጭ ባልነበስ ጀነት እንደሚገባ ሰው፣ ትኬቱን ገዝቶ እንደተቀመጠ ሰው ራሳችን ከፍ ከፍ ስናደርግ ስናጠራራ አጀላችን ደርሶ በድንገት ቀብር ሄደን እንተኛለን። ማን ናቸው ያ ረሱላላህ ብሎ ተጨንቆ ይጠይቃል፣ ከነሱ እንዳይሆን ማለት ነው። قال رسول الله صلى الله عليه وسلم المسبل
ልብሱን የጎተተ ሚሄድ ወንዳል ወረሱሉ ሰለላሁ ዐለይሂ ወሰለም ባንደኛ ደረጃ። ሁለተኛው ወልመናን ከሽጥ በኋላ የሚመጻደቅ ሰው እንዲያርግልህ እንዲያርግልሽ ዛሬ እንዲያልከኝ የሚል። ሶስተኛው ወልሙንፊቁ ሲልዓተሁ ቢልሐሊፍ አልካዚብ በውሸት አቃውን አስወድዶ የሚሸጥ በውሸት የሚሸጠውን ነገር በውድ ዋጋ ለመሸጥ ብሎ የዋሸ የሚናገር በማለት ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ኢማም ሙስሊም ሳይያቸው ላይ ዘግበውታል። ሶስቱንም ተመልከቱ። አንደኛው ልብሱን የሚጎትት ወንድ ከሆነ ሱሪም ይሁን ጀለቢያም ይሁን ሽርጥም ይሁን ሌላም ሌላ የለበሰው ልብስ ከቁርጭምጭሚቱ ማለፍ የለበትም። ይሄ ውርደት ነው። የቂያማ ቀን የሚጠብቀው ከማንሳት የከለከለው ምንም ነገር የለም፣ ኩራትና እንቢባይነት ደረቅነት ካልሆነ በስተቀር፣ የካፊሮችን ሱና መከተል ካልሆነ በስተቀር፣ የሀገር ባህልን አልቃረንም ከማለት በስተቀር የሚያስፈፋውን ሱሪ ከቁርጭምጭሚቱ ከፍ አድርጎ ማስለካት አያቅተውም። የሚከለክለው ነገር ኢማን አለመኖሩ ልብ ደረቅነት እንጂ የሀገር ባህልን አልተውም ማለት እንጂ ሀገራችን ላይ አልተመለ አልተለመደም ወጣቶች ያመጡት ነገር ነው ብሎ ማለት እንጂ። ይሄን እንቢ ብሎ ያደረግ እንደሆነ አንደኛው የቂያማ ቀን አላህ ጥሩ ቃል አያናግረውም፣ ሁለተኛ በረህመት አይኑ አላህ አያየውም፣ ሶስተኛ ከወንጀሉ አያጠራውም፣ አራተኛ አሰቃቂ ቅጣት አለለት። ይሄው በቀላሉ በራሳችን እጅ ጀሃነምን እንገዛለን ማለት ነው። ይሄ የረሱል ማይዋሽ ቃል ነው። ضعيفنا وقول هتتراتر امته كله تسمم طوال صحيح مسلم يبالو كتاب است يالو حديثو كله كنبي اندبته يوطو ناتشو فلذي لبس يلبسن لاخيرا راساتن لجهنم لاسات غالقان انس متاسفاون لبس كقرتم جنته بلاي ادرغه حسفا رزمو متغزاونا متاساطراون لبسهن كقرتم جنته بلاي ادرغه اسقرط ليروچم مزوزوچ አሉት። ይህ አንደኛው ሲሆን ሁለተኛው ከሰጠ በኋላ እንዲያረኩልህ የምልሰው ይሄ ፈርቁ የሚታይ ነገር ነው። ለአላህ ብለህ አድርግ ካልሆነ ተው። ሶስተኛው በውሸት መሸጥ والله ይሄ የዚህ ሀገር ቃ ነው والله ቀደም እንደዚህ ተሸጥቶ ይነበር والله አንተ ስለሆን ካንቺ ስለሆንሽ ነው የቀነስኩት። አላህን እንፍራ። አንዴ አላህን ስም አናርክስ ባልሆነ ነገር አንማል። ሁለተኛ ደግሞ አሳማኝ ቃሎችን የመረጠን ያልሆነ ነገር አንዋሽ። የዚህ ሀገር ያልሆነው ነው የዚህ አንበል። አመቱ ያለፈበትን አላለፈበትም አንበል። ያልሆነን ምክር አንምከረው በውሸት። ይሄን ያረግን እንደሆነ ይሄ ቅጣት ይጠብቃል። ይሄ ማንዴ ውሸት መዘዝ ነው። አላህ ይጠብቀን። ሌላኛው አስከፊው ጉዳቱ አንዱ ጀሃነም የመግቢያ አንድ ሰበብ ነው። ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ ኢማም ሙስሊም እና ቡኻሪ እንደዘገቡት አሁንም ሰሂያቸው ውስጥ አለይኩም ቢስድቅ አደራችሁ እውነተኛ ሁኑ፣ እውነትን ተናገሩ። በእነ ስድቅ ያህዲ ኢለል ቢር እውነት መናገር ወደ ደግነት ወደ ጥሩነት ይመራል፣ ወደ ጥሩ ባህሪ እንድንላበስ ሷሊህ ጥሩ ሰው እንድንሆን ያደርጋል። ወእነል ቢር ያህዲ ኢለል ጀነ ጥሩ ሰው መሆን ደግሞ ጀነት ያስገባል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። وما يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا عند سو ወነተን ተጠባብቆ የተናገረ ወነተኛ ለመሆን የሞከረ አይናገረም በዚህ መልኩ አይኖርም አላህ ዘንድ ሲዲቅ ተብሎ ሲጻፍ ድረስ ያለው ረሱል ሰለላሁ ዐለይሂ ወሰለም። ባንዴ አይደለም ሲዲቅ የሚለው ማዕረግ የሚያገኘው፣ ባንዴ አይደለም ለዚህ ማዕረግ የሚበቃው። በየጊዜው ተጨንቆ ካፌ ምን ይወጣል ብሎ እየተጨነቀ ሁሌ ወነተኛ ለመሆን እየጣረ ወነተኝነትን የሱ ባህሪ አላህ ያደርግለታል። በዚህ ማያበቃም አላህ ዘንድ ወነታሙ ሰው ወነተኛው ሰው ተብሎ ይጻፋል። وإياكم والكذب أدراچون وشتن تتنققوا فإن الكذب يهدي إلى الفجور وشت وده فاجر الناس أفنقاج الناس ونبدي الناس يا مرال إلى الرسول صلى الله عليه وسلم. فجور دمو مجرم الناس دمو أنبيباي الناس دمو وده إساس يا مرال وده إساس يقول تتال عند سو وشتن كمن ناقر أي بوزنم وشتن أي دقاقمم الله زند وشتان تبلوس كي سعفن جيل الرسول صلى الله عليه وسلم. يواشل ውሸትን ያዘወትራል፣ ውሸትን ይደጋግማል። በዚህ ምክንያትም አላህ ሱብሓነሁ ወተዓላ ዘንድ ውሸታም ተብሎ ይጠራል፣ ውሸታም ተብሎም ይጻፋል፣ በዚህም ይታወቃል ይላል። አላህ ይጠብቀን። ይሄ አንድ ጀሃነም እንድንገባ አኽላቃችን እንዲበላሽ መዘዝ ይሆንብናል፣ አንዱ የውሸት ጉዳት ነው ማለት ነው። ለዚህ ነው ከሑከማዎች ከጠበብቶች ማር አንደኛው ምን ይላል፣ አስሽትኩ ሙንጂክ ወኢን ኸፍተህ ወልከዚቡ ሙርዲክ ወኢን አሚንተህ እውነት ያድንሃል ብትፈራው ራሱ እውነተኝነት ያድንሃል ብትፈሩት ራሱ እዚህ ጋር እውነት ብናገር አደጋ ሊመጣብኝ ይችላል ብለህ ብትራሱ ያድንሃል። ውሸት ደግሞ ያዋርድሃል ይጥልሃል ብታምነው ራሱ አቀናብረህ በዚህ ድናለው ብትራሱ የሆነ ሰዓት ላይ ይጥልሃል። ከሚጥልበት ቦታ አንዱ ጀሃነም ላይ ይጥላል።
ውሸት ማለት ነው። ነጃ ከመዋጣበት ቦታ አንዱ ሁነት ከጀሃነም ነጃ አውጥቶ ጀነት ያስገባል። ሌላው የውሸት መዘዝ ጉዳት ከበባድ ወንጀሎች ላይ እንድንወጥም አንድ ሰበብ ይሆናል። ከባይረድኑ ላይ እንድንወጥ አቡበክር አቢ በክር የሚባል ሰሐቢ ረዲየላሁ ዐንሁ ምን ይላል? አላ ኡነቢኡኩም ቢአክበሪ ከባኢር፣ የከባባድ ሁሉ ከባድ የሚባሉ ወንጀሎችን ልንገራችሁ እንዴ ብለው ጠየቁ ረሱሉ። አሁን ንገሩን አልናቸው። ረሱሉ ሰለላሁ ዐለይሂ ወሰለም አልሽራኩ ቢላህ፣ በአላህ ማጋራት፣ ወላጆችን መበደል አሉና ተደግፈው ከነበረበት ብድግ ብለው ቁጭ አሉና አላ ወቀውሉ ዙር አላ ወሸሃደቱ ዙር አላ ወቀውሉ ዙር አላ ወሸሃደቱ ዙር። አዋጅ በውሸት መመስከር፣ አዋጅ በውሸት መመስከር፣ ይሄም አንዱ የከባዶች ሁሉ ከባድ ነው በማለት ረሱሉ ሰለላሁ ዐለይሂ ወሰለም ተናገሩ። ይሄን ማለት መደጋግም አላቆሙም። ወይኔ ምነው ዝም ባሉ ብለን እስክንመኝ ድረስ ይላል። አላ ወቀውሉ ዙር አዋጅ ስሙ። የከባዶች ሁሉ ከባድ ከሚባሉት አንዱ በውሸት መመስከር፣ በውሸት መመስከር። ይሄ ከውሸት የዘለለ ሌላ ወንጀል ነው። መዋሸቱ አንድ ሆኖ በውሸቱ ምክንያት ሐላሉን ሐራም እንዲደረግ፣ ሐቀኛ የነበረው ሰው እንዲበደል፣ የማይገባውን ነገር እንዲወስድ፣ ያላየሁን ነገር በገንዘብ ትገዝተህ በገንዘብ ተገዝተሽ ወይም ደግሞ ጎረቤቴ ነው ዘመዴ ነው እህቴ ናት ወንድሜ ነው ብለህ ብለሽ በውሸት አትመስክሩ። ይሄ የተደረገ እንደሆነ የከባባድ ሁሉ ወንጀሎችን ከባድ ተደርጓል፣ የአላህ እርግማንን ለብሶ ይመለሳል። አኼራ ሳሄደ ዱንያ ላይም አላህ የሥራውን ይቀጧል። ስንትና ስንት ሰዎች ሐቃቸውን በውሸት ሰዎች አስመስክረው ወስደውባቸዋል፣ ተበድለዋሉ። የተበደለን ሰው ዱዓ ደግሞ ልንጠነቀቅ ይገባናል። ሌላኛው ውሸት ሁሌ እንድንጠራጠር፣ ሁሌ እንድንሰጋ፣ ሁሌ ሽብር እንዲሰማ የሚያደርግ ባህሪ ነው። ይሄ አንድ በሽታ ነው። በህይወት ሰላም አለማግኘት፣ በሁሉ ነገር መጠራጠር፣ ምን ሊመጣብኝ ነው፣ ምን ልሆን ነው፣ መሸበር፣ መረበሽ፣ ያደረጉትን እንዳላደረጉ፣ የሆነ ጥቅም ሊያመጣ የሚችል ነገር ራሱ አያመጣም ብሎ በህይወታችን በአጠቃላይ እንቅፋቶች እንዲያጋጥሙን ያደርጋል ማለት ነው። ጥርጣሬ ውስጣችን ላይ እንዲሞላ ያደርጋል ማለት ነው። ሌላኛው መዘዙ በረካ ብስ ያደርጋል። ውሸት መኖር የሚዋሽ ሰው ህይወቱም ገንዘቡም ስራውም ምንም ነገር በረካ አይሆንለትም። ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ فإن صدق وبين بورك لهما في بيعهما ነጋዴዎች ሲነግዱ ሲሰሩ ሲሸጥና ያኛው ሲቀበል ሁለቱም ለት ከተናገሩ በተለይ የሚሸጠው ሰው ነት ከተናገረ አላህ ሱብሃነሁ ወተዓላ በረካ ያረግላቸዋል። የዋሹ እንደሆነሳ ሙሂቀት በረከቱ بيعهما የዋሹ እንደሆነ ወይም ሁለቱ ወይም ከሁለቱ አንዱ የዋሽ እንደሆነ የሽያጩ የገንዘቡ በረካ አላህ ዘንድ ይጠረጋል፣ ምንም በረካ አይኖረውም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም ሰሂሃቸው ውስጥ የዘገቡት ሐዲስ ነው። ገበያ ላይ የሚሰራው ወንጀል መዘዙ ውሸት ነው ማለት ነው። ደብቆ ዋሽቶ አስመስሎ ሰርቶ አስለጥፎ ምን ብሎ አምቶ ይሸጣል። በዚህ መልኩ የምታገኘው ገንዘብ በወረቀቱ ቁጥሩ ብዙ ቢሆንም በዚህ የምትጠቀመው ነገር የሚውልበት የሚሸፍነው ቀዳዳ መቼም አይሸፈንም፣ መቼም በረካ አይሆንም። አላህ በላም ሊያመጣበት ይችላል፣ ተጠንቀቅ ይሉሃል ረሱሉ ሰለላሁ ዐለይሂ ወሰለም። እንዲሁ በሁሉም ህይወታችን ባልና ሚስት ሲኖሩ መሰረታቸው ይሁን የኑሯቸው መሰረት አንዱ እውነት ከሆነ ካጠፋች አጥፍቻለሁ ካለች ጥፋቷን ካመነች እሱም ከእሷ ጋር ሲኖር እውነትን ተንተርሶ የሚኖርና ጥፋቱን አምኖ የሚቀበል ከሆነ ወላጅና ልጅም ሲኖሩ በእውነት የሚኖሩ ከሆነ ጎረቤት ከጎረቤት በእውነት የሚኖሩ ከሆነ ሀገር ከሀገር በእውነት የሚኖር ከሆነ በረካ ይኖራል ዓለም ላይ በአጠቃላይ። ጦርነት የሚመጣው ድርቅ የሚመጣው የዋጋ መናር የተለያዩ ችግሮች የሚፈጠሩት ከመዘዞቹ አንዱ ውሸት ነው። አስተዳደሩም ይዋሻል፣ ተዳዳሪም ይዋሻል፣ አባት ልጁን ይዋሻል፣ ልጅ አባቱን ይዋሻል፣ ሚስት ባሏን ትዋሻለች፣ ባልም ሚስቱን ይዋሻል። በዚህ መልኩ በረካ የተነሳበት ምክንያት የሆነው ልጆች ይወለዳሉ፣ ምንም ስኬታማ ልጅ አይገኝም። ትዳር ይመሰረታል፣ ቶሎኑ ይፈርሳል። አላህን እንፍራ፣ ውሸትን እንጠንቀቅ። ይህ ጥቂት የውሸት መዘዞች ናቸው። አንደኛው አዱንያዊ ነው፣ ሌላኛው ደግሞ አኺራዊ ነው። ከነዚህ ነገሮች ሁሉ ልንርቅ ይገባናል። ካልሆነ አላህ ዘንድ የሚጠብቀን ቅጣትና ውርደት ይኖራል። ሌላ በመጨረሻ የምናየው የውሸት መገለጮች። ውሸት የሚባለው ጥቁሩን ነጭ ሲል ብቻ ነው ወይ? ወደ ላይ የወጣ ወደ ታች ወረድኩ ሲል ነው ወይ? አይደለም። ውሸት መሆናቸውን ሳናቅ ውሸት ውስጥ የሚያስገቡ ውሸታም የሚያስብሉ ብዙ ድርጊቶች አሉ። እነዚህ የውሸት አይነቶች ብለን ስናያቸው ልንረዳ እንችላለን። አንዳንድ ውሸቶች አሉ፣ ሰዎች ውሸት አይደለም ብለው ይንቁታል፣ ችላ ይሉታል። ሐቂቃ ግን አላህ ዘንድ ከውሸት የሚመደብ ነው። ከነዚህ መሃል አንደኛው ሰዎችን ለማሳቅ ብሎ ያልሆነ ነገር መናገር፣ ይህም አንዱ
አሁን ከከባድነቱ አስከፊነቱን ከተቀሰነው ውሸት ውስጥ የሚመደብ ድርጊት ነው። አንዳንድ ሰዎች ያሌሉ ወሬዎችን ያሌሉ ክስተቶችን መፈጥሮ አቀናብሮ ሰውን ለማሳቅ ጧት ተነስቶ ተቀባብቶ ለፍሶ አምሮ ቃላትን የመረጠ ሰዎች ጋር የሚሄድሰዋል። ወንድም ሴትም በተለይ ስራ ያጡ ሰዎች በተለይ ሴቶች መሃል የሚስፋፋ ችግር ነው። ወነት ነው ውሸት ነው በፍጹም በል የሰዎችን ቀልብ ይሰብራል በፍጹም አገሌ ነው ብለው ሰዎች እንዲጠረጥሩ ያረጋል አያሳስቡም ሰዎችን ማሳቅ ብቻ ነው ጭንቁ። እንዲህ አይነቱን ሰው ረሱል ሰለላሁ ዐለይሂ ወሰለም ወየውለት ብለዋል። قال صلى الله عليه وسلم فيما رواه ابو داود والترمذي والنسائي في رسول الله صلى الله عليه وسلم الباني صحيح اندالوت ويل للذي يحدث فيكذب ليضحك به القوم ويل له ويل له ويل له يا سوچن لما ساقبلو يمناجر سوچن لما ساقبلو وشت مناجر ويل له تلات ويل له اهونم ويل له ثلاثه ويل مالت ما مالت نو ይህ በአማርኛው ወየውለት ማለት ዛቻ ነው። ይሁን አደጋ እንዳለ የሚያሳይ ነገር ነው። በተጨማሪ ወይል የሚለው በአረብኛ ጀሃነም ውስጥ ያለ ሸለቆ ነው ማለት። ጀሃነም ውስጥ ከተገባ በኋላ ሌላ እንደገና ወደ ውስጥ ለሱ ተውል የተዘጋጀ ጭንቅ ውስጥ ጭንቅ ማለት ነው። አላህ ይጠብቀን። ስለዚህ ቀላል አርገን አናስበው። ሰውን ለማሳቅ ብለን ውሸታን እናገር hatta በእውነት ሁሉ ሰውን ለማሳቅ ብሎ ሆን ብሎ የኔ ባህሪ አድርጎ መላብስ ተገቢ አይደለም። ሳቅ መብዛት ቀልብ ያደርቃልና ሌላኛው በውሸት ሳይመስላቸው ውሸት ሆኖ የሚገኝ አንዱ ክርክርና ንትርክ። አብዛኛውን ጊዜ ክርክርና ንትርክ አስሉ ምንድነው? ውሸት ነው። ወይም በውሸት ነው አስሉን የሚያዘው ነገር መሰረቱ ውሸት ይዞ ነው የሚከራከረው። መሰረቱ ውሸት ባይሆን ራሱ ወደ ውሸት ይጎትተዋል። መመለስ መሸነፍን አይፈልግም ሰው በተለይ ሰው ፊት ከሆነ። አሸናፊ ሆኖ ለመገኘትና የበላይ ሆኖ ለመገኘት ሲዋሽ ይገኛል ሰው። ስለዚህ አንዱ ውሸት ከመከሰተባቸውና ውሸት የሆኑ ሰው እኔ ለማሳመን እስከሆነ ድረስ አንዳንዴ በዲኑ ውስጥ ሊከሰት ይችላል። አላህ ይጠብቀን። ضعيفون صحيح ነው ያሉ صحيحون ضعيف ነው ያሉ ያልተከሰተውን ተከስቷል ያሉ ይናገራሉ። ስለዚህ ክርክርና ንትርክም እዚህ ውስጥ ይገባል። ላለመሸነፍና ስሜትን ለማርካት ሲሉ ሰዎች ይዋሻሉ። የውሸት አንዱ መገለጫ ነው። ልንተነከከው ይገባል። عبد الرحمن بن ابي ليلى رحمه الله مبارك سنه قال له ما رايت اخي ابدا لاني ان ما رايته اما ان اكذبه واما ان اغضبه يعني كوندمي كمسلم وندمي كفستم تتجاجقنا تكراسري علىكم بهونه غداي لمن بيبال تتكراكركوت ويم اشو يتناجرون هنا توشت نو لالو ويم دمو اسقطوالو ايقا ويم راسه توشاله ويم يهاشو هنا يتناجر ادلم تلاله اشون تفاتنيا لما درج ማለት ነው። ሌላው እንዲሁ ከሸት መገለጆች አንዱ ያልተከሰተን ነገር ተከስቷል ብሎ መናገር። ያልተከሰተን ያልሆነን ሆኗል ማለት። ለምሳሌ አንዲት ሴት ባላንጣ ካለቻት ባሏ ሁለት ምስት ካለው ማለት ነው። አንደኛዋ ሌላኛዋን ለማናደድ ባሌ እንዲያረገልኝ ያልሰጣትን ነገር ሰጠኝ እሷ ጋር ያለለን ነገር ያለ ብሎ መናገር ማለት ነው። እንዲሁ ሌሎችን ሰዎች ቢሆን እኛ ጋር እንደዚህ አለ ያለለውን ማለት እኛ ጋር እንደዚህ ተደረገ ያልተደረገውን ይሄ በመላስ ብቻ ላይ ሆነ ይችላል ባለባበስ ባካሄደን በሆነታ ሰዎች ዘንድ ከሐቂቃው በተቃራኒ ሆኖ ለመታየት መሞከር እዚህ ውስጥ ይገባል። ሷሊህ ሳይሆኑ ሰዎች ዘንድ ሷሊህ መሆን። ሌላው ከውሸት አይነቶችና ሰዎች እንደቀልድ አይተው ከሚዋሻቸው አንዱ በህልም መዋሸት። ይሄ አስቀያሚ ውሸት ነው። በህልሙ ያለየውን አይቻለው ማለት ከውሸቶች ሁሉ ታላቁ ውሸት በህልሙ ያላየውን አይቻለው ብሎ መናገር ነው ይላሉ ረሱል ቡኻሪ እንደዘገቡት። ለምን ነው ይሄ የሆነው? አላህ ላይ ውሸት ስለሆነ ነው። የህልም ውሸት በህልም ያላየውን ነገር አይቻለው ማለት። አይተው ሊሆን ይችላል ደግሞ አስተካክሎ አሳምሮ ጨምሮ መርቆ መናገር ውሸት ነው። ከውሸትም አልፎ አላህ ላይ መዋሸት ነው። አላህ ነበር ያሳየው አላህ ያላሳየንን አሳይቶናል ብሎ መናገር ታላቁ ውሸት ነው። ህልም ላይ የሚዋሹ ብዙ ሰዎች አሉ። ሊጠነቀቁ ይገባቸዋል። አሁንም ከውሸት መገለጆች አንዱ ሰዎች ሳይያቁት ይዋሹበት የሰሙትን ሁሉ መናገር። በነገር በወሬ በር ከተከፈተ ይሰፋል። ሁሌ ማውራትን ቀላል አድርጎ ካየውና ወሬኛ ከሆኑ መላሻቸው ሁሌ መለፍለፍ ከጀመረ አይቀርም ወነት መናገር ሲያጣ ውሸት መናገር ይጀምራል። ስለዚህ የውሸት በር ይከፍታል ማለት ነው። عمر رضي الله عنه من قال بحسب المرء من الكذب ان يحدث بكل ما سمع ላንድ ሰው ውሸታም ለመሆን ይበቃዋል የሰማውን ሁሉ መናገር። ማጣራት የለ መጠየቅ የለ ማረጋገጥ የለ መታገስ የለ አያገባኝም ማለት የለ የሰማውን ሁሉ ያወራከውን አንድ ሰው ሌላ ግልጽ የሆኑ ሌሎች ውሸቶችን ባይዋሽም ለውሸተኝነት ይሄ ብቻ ይበቃዋል ይላል። ከውሸት መገለጫ አንዱ ሴቷ ሆይ በደንብ ስሚ እዚህ ጋር ወላጆችም እንደዚህው አንዳንዴ ለልጆች አንድ ነገር አረግልሃለሁ ብሎ አለማድረግ የውሸት መገለጫ ነው።
ውሸት ነው፣ ሰዎች ሳያውቁት ነው ዋሹት። ይህ አብዛኞቹ እናቶች ልጆቻቸው ሲያስቸግሯቸው አዛ ሲያረጓቸው እንዲያረግላለው ዝም በል እና እንደዚህ ሰጣሃለው እንሂድ ተዛ ያረጉላቸው አንድ ነገር እንዲያረጉ ወይም እንዲተው ብለው ቃል ይገባሉ፣ ቃላቸውን ያፈርሳሉ። ይሄ ውሸት ነው። ልጁ እንዳያለቅስ ብዬ ነው፣ አይ ስላስቸገረኝ ነው፣ አይ ህፃን ስለሆነ ነው። ላ በፍጹም። በኋላ ልሰጠው ነው። ላ በፍጹም። አብደላህ ኢብኑ መስዑድ የሚለውን ስሙ። ነፍሴ በእጁ ባለችው ጌታ የምላለው አላህ ስብሓነሁ ወተዓላ ውሸትን ለቀልድም ይሁን ለቁም ነገር በፍጹም አልፈቀደም። አንድ ወላጅም ልጁን አንድ ነገር ሰጠሃለሁ ብሎ ሊከዳው ወይም ደግሞ ችላ ብሎ ሊያሳልፈውም ቢሆን አላህ አልፈቀደለትም። ከፈለጋችሁም አንብቡ ቁርአን እተቁላህ ኩኑ ማሳዲቂን አላህን ፍሩ በሁሉም ነገር ከእውነተኞች ሁኑ ብለዋልና አላህ ይላል። በረሱልም ዘመን ተከስቷል እንደዚሁ። የሆነች ሴት ና ብላ ልጇን ጠርተው ሄደ። ና ሰጥ ልስጥህ አለችው። እንደዚህ ረሱሉ ሰለላሁ ዐለይሂ ወሰለም ምን ልሰጪው ነው አሏት። ቴምር ነው የነገር ልሰጠው ነው አለችው። ይህኔ ነቢዩን አሏት ባሰጪው አንድ ውሸት ተብሎ የመዘገበብሽ ነበር አሏት ረሱሉ ሰለላሁ ዐለይሂ ወሰለም። ውድ አድማጮች ውሸት ይሄ ይመስላል። የውሸት በሮችን አይተናል። የውሸት መዘዞችን አይተናል። የውሸት አስከፊነት አይተናል። አበዘን የውሸትን በር አትክፈተው፣ ተጠንቀቀው። አርቀን እናስብ። ጥሩ ስነ ምግባሮችን እንላበስ። ነፍሳችንን በዚህ ቆሻሻ ባህሪ አናቁሽሻት። ንጹህ ሰለፎችን አሳልፈናል፣ ልንዋሻ አይገባም። እስኪ መስጊያችን ለማጣፈጥ አንድ ሁለት የደጋግ ቀደምቶችን አላህ የወደዳቸው ሰዎችን አላህን የወደዱ ሰዎችን ቂያማን ይፈሩ የነበሩ ሰዎችና በትንሹም በትልቁ አላህን ይጠነቀቁና ከጀሃነም ይሰጉ የነበሩ ሰዎችን አንድ ሁለት ያጋጠሟቸው ያሏቸው ነገሮችን እኔ ቢላል ረዲየላሁ ዐንሁ የረሱል ሙአዘን ክሱ ምን ይሰግባል ማ ከደበ ከዝበተን ሙንዱ አስለም ከሰለመበት ጊዜ ጀምሮ እስከ ሞቱ ድረስ አንድን ውሸት ዋሽቶ አያውቅም። ወላሂ ይሄ እንዲሁ ሰዎች ቀጥፎ የለጠፉለት ነገር አይደለም። ታሪኩን የሚያውቁ ሐቂቃውን እውነታውን የተረዱ ሰዎች ያስቀመጡለት ምስክር ነው። ዑመር ኢብኑ አብዱል ዐዚዝን በምናይበት ሰዓት ማ ከደብቱ ከዝበተን ሙንዱ ሸደድቱ ዐለየ ኢዛሪ ወንዶኜ ለአካለ መጠን ደርሼ የክት ልብስ ማጥለቅ ከጀመርኩበት ጊዜ ጀምሮ ዋሽቼ አላቅም። አላሁ አክበር። ሽርጤን እንደ ሰዎች ማሸረጥ ከጀመርኩበት ጊዜ ጀምሮ ዋሽቼ አላቅም። ከሰለፎች መሀል አንደኛው ለአንድ ሰው የሆነ ነገር ነገረው። ዋሸ አለው፣ ውሸትህን ነው አለው። ይህ ታላቅ ዓለም ምን ብሎ መለሰለት? አይደለም እኔ ልዋሽህ ቀርቶ ይሄን ግቢ ይሄን ቤት የሚሞላ ወርቅ እንኳ ቢኖረኝ አልዋሽህም። አይደለም በዚህ ጉዳይ ዝም ብዬ ልዋሽህ ቀርቶ ይሄን ግቢህን ይሄን ቤትህን የሚሞላ ወርቅ እንኳ ቢኖረኝ አልዋሽህም አስለን ብሎ አለው። ሰውየው ድንግጥ አለ ይላሉ። አላህ ሱብሓነሁ ወተዓላ ከውሸት ይጠብቀን፣ በእውነተኞች ያድርገን። አላህ ሱብሓነሁ ወተዓላ መጥፎን ነገር ሁሉ አርቋቸው ጠብቋቸው፣ ጥሩ ስነ ምግባር ተላብሰው ሙእሚን ሆነው የሚኖሩ ሙእሚን ሆነው የሚሞቱ ሙእሚን ሆነውም ወደ ጀነት ወደ እውነተኛዋ ሀገር ከሚጓዙ ሰዎች ያደርገን። هذا والله تعالى اعلم وصلى الله وسلم وبارك على نبينا وحبيبنا محمد وعلى اله وصحبه اجمعين وبالله التوفيق والسلام عليكم ورحمه الله وبركاته على اله وصحبه اجمعين وبالله التوفيق والسلام عليكم ورحمه الله وبركاته على اله وصحبه اجمعين وبالله التوفيق والسلام عليكم ورحمه الله وبركاته على اله وصحبه اجمعين وبالله التوفيق والسلام عليكم ورحمه الله وبركاته